official. Zendro official YouTube page. شی بکر نیا لطفتر مزگیت کردن تیکالم یک دسلاسی کاتی رال کاناتنم لاد رسولن صلوت کل بنام سگنالن با پروگراماتیل مسرت کسی با مکاتن لحقراتو سلام بلسگنانا دیموکراسی سیلو خبر هوتاچون مسوال لادرگو جگنوی سماعتات یاند دیکا یهلی نصلوت اندنادرگ با اکبروت تیکالو مسجنالله إيشي مسكاكيا يكدي سلاسي كاتير رأسهم يأورايل بيت كريستيان سلهونا بزندي استكاكللهم باكبروت أيكالهم ببرنامج مسارات يهو تاريخ يمينه ببت برنامجه بزين مسارات يكون جنرال سعر مكونن يهو تاريخ بسمين إزوانا أزاج بميجر جنرال جيتاتشو قدينا يكربال بماسكتل يكون ميجر جنرال غزاء برا يهو تاريخ وبرغادير جنرال مسفون عمارة بقدم تكتل يكربال بقدم تكتلاتشو ودمدركم بتاتشو يهو تاريخ بتانبو باكبرو تايكالو ፕሬዝዳንት ሳለወርቅ ዘውዴ ክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ክቡር አቶ ታገሰ ጫፎ የኢፌዴሪ ተወካዮች ምክር ቤት አፈ ጉባኤ ክብርት ኪሪያ ኢብራሂም የፌዴሬሽን ምክር ቤት አፈ ጉባኤ ክብርት ወይዘሮ መዓዛ አሸናፊ የኢፌዴሪ ፍርድ ቤት ፕሬዝዳንት የየክልሉ ርዕሰ መስተዳድራት ሚኒስትሮች አምባሳደሮች መላው የመከላከያ ሰራዊታችን አባላት እንደዚሁም የጀግኖች ቤተሰቦች ሰማዕታት ቤተሰቦች ኮሎኔል ጽጌ አለማየሁ ወይዘሮ አበባ ዘመካኤል እና ልጆቻቸው ቤተዘመዶች በሙሉ ከዚህ ቀጥዬ የጀግናው ጠቅላይ ኤታማዦር ሹማችንን አጭር የህይወት ታሪክ እንደሚከተለው አቀርባለሁ جنرال ساري مكوني كاباتاتشو كاسر لكا مكوني مر انا كناتاتشو كوزيرو هيوت هيدغو تلا بتقراي كلل بسمين مراب زون اسجد اسمبلا وردا بندابا غنا كتما بسرعتين عم سارات عمتمرت تولدو የሚያቸው ለትምህርት ሲደርስ በንዳባጉና አንደኛ ደረጃ ትምህርት ቤት ከአንደኛ እስከ ስድስተኛ ክፍል እንደዚሁም መለስተኛ ሁለተኛ ደረጃ ትምህርታቸውን ሽሬ አጠቃላይ ሁለተኛ ደረጃ ትምህርት ቤት የተማሩ በነበሩበት ወቅት ወቅቱ የደግ አስከፊ ሰዓት ለመደረሰው ዘይዋት የሚመረው ትግል የተጀመረበት ወቅት ስለነበር ገና በወጣትነት የሚያቸው በ1969 ዓ.ም ወደ ትግል በመቀላቀል ወንበት በሚባል የስልጣና ማዕከል ስልጣናቸውን ካጠናቀቁ በኋላ 1969 ዓመተ ምህረት እስከ ታህሳስ 1971 ዓመተ ምህረት በህዋት 91ኛ እና 73ኛ የሚባሉ ሻምበሎችን በተራ ተዋጊነትና በጓድ አመራርነት በተለይም በ1970 ዓመተ ምህረት ክረምት ደርግ ባካሄደው የሰሜን ዘመቻ በተለምዶ 3ኛ ዘመቻ ተብሎ በሚጠራው ሰረደርግ ዘመቻን በመመከት በጀግነት ተዋክቷል። ከታህሳስ 1971 እስከ ታህሳስ 1972 ዓመተ ምህረት በህዋት የተደራጁ የታጥቆ ፕሮፓጋንዳ አሃዱ በተለምዶ ክሪቢት በሚል የሚጠራ የጋንዳ አመራር በመሆን ግዳጃቸውን በብቃት ተወጥተዋል። ከታህሳስ 1972 እስከ ግንቦት 1973 ዓመተ ምህረት 573 እና 753 ቦታሎኞች ወይም ሻለቆች ውስጥ የሻምበል መሪ በመሆን የተሰጣቸውን ግዳጅ በብቃት ተወጥተዋል። ጀነራል ሳሪ መኮንን ከ1974 እስከ 1975 በብርጌድ 43 ውስጥ የሻለቃ አመራር በመሆን በርትራ የደርግ ሰራዊት የሻቢያ ሰራዊትን ለመደምሰስ ባካሄደው የቀይ ኮከብ ዘመቻን ለመከላከልና ለመቀልበስ እጅግ አኩሪና አስደናቂ ጀግንነት ከፈጸሙ አመራሮች ውስጥ አንዱ ነበሩ። ከጥር 1974 ዓመተ ምህረት እስከ 1977 ዓመተ ምህረት በብርጌድ 43 እና 45 የሻለቃ አዛዥ እንዲሁም በ1978 ዓመተ ምህረት የብርጌድ 77 ምክትል ብርጌድ አዛዥ በመሆን በራያ አካባቢ ደርግ ያካሄዳቸው የነበሩ ተደጋጋሚ ዘመቻዎችን በመመከትና በልዩ ስምሪቶች ማለትም የታጋዮች ልዩ ጽናትን የፈተነ የሰርዶ ልዩ ስምሪት በጽናት በመምራት በጥር 30 1978 ዓመተ ምህረት ከመቀሌ ከተማ የደርግ ወህኒ ቤት ውስጥ 1300 እስረኞችን ነፃ ባወጣ ታሪካዊ አጋዚ ኦፕሬሽን ብርጌድ ምክትል አዛዥ በመሆን ግዳጃቸውን በጀግንነት የፈጸሙ አርበኛ ናቸው። 1979 ዓመተ ምህረት እስከ 1981 ዓመተ ምህረት የብርጌድ 7 አዛዥ ሆነው በ1980 ዓመተ ምህረት አመቱን ሙሉ በተካሄደው ተከታታይ ዘመቻ ብሩህ በሚል በተሰየመ ከሙጉላ ሰንቃጣ ወቅሮ ገለበዳ ድረስ ዘመቻ ድልድል በሚል የሚታወቀው 17ኛ የደርግ ክፍለ ጦር በመደምሰስ አክሱም፣ አድዋ፣ ሽሬ ከተሞችን ነፃ ያወጣ ዘመቻ ጥሙር ቅልጽም የተባበሩት ክንድ ዘመቻ በሚል የሚጠራ ከኮረም እስከ አምባለጄ የደርግ አንደኛ ክፍለ ጦርን ለመደምሰስ በተደረጉ ውጊያዎች በተለይም ልዩ ብቃትና ጀግንነት ይጠይቅ በነበረው ያምባለጄ ውጊያ በብቃትና በጀግንነት ብርጌዳቸውን በመምራት ለድል ያበቁ ምርጥ ታጋይ ነበሩ። ከመስከረም 1981 ዓመተ ምህረት እስከ ግንቦት 1983 ዓመተ ምህረት የደርግ ስርዓት እስኪወድቅበት ድረስ ያውራራ ክፍለ ጦር አዛዥ በመሆን ከመስከረም 1981 ዓመተ ምህረት እስከ የካቲት 12 1981 ዓመተ ምህረት ሽሬና አካባቢ መሽጎ የነበረው የደርግ 604ኛ ኮርን በተከታታይ ውጊያዎች አዳክሞ ለመደምሰስ የተደረጉ ውጊያዎች እንዲሁም አብዛኛው የትግራይ መሬት መቀሌ ከተማን ጨምሮ የደርግ ሰራዊት ለቆ ከወጣ በኋላ ከነሐሴ መጨረሻ እስከ ጳጉሜ 1981 ዓ.ም ሰላም በትግል ዘመቻ ተብሎ በሚጠራው ከማጨው እስከ ጎብዬ በተደረገው የደርግ 605ኛ ኮር መደምሰስ ዘመቻና ላንድና የመጨረሻ ትግራይ ነፃ ያወጣ ዘመቻ ኩለቶራቸውን በብቃት በመምራት ታሪካዊ ኃላፊነታቸውን ተወጥቷል። ከመስከረም 1982 ዓመተ ምህረት እስከ ጥር 1982 ዓመተ ምህረት ፋና ኢህአዴግ በሚል በሚጠራ መላ ደቡብ ወሎን ከፊል ሰሜን ሸዋና ደቡብ ጎንደርን ነፃ ያወጣ ዘመቻ እንዲሁም ከፍተኛ ጽናት የተጠየቀውን የጉና የመከላከል ውጊያ ደማቅ የዶራ ታወሩ የማጥቃት ውጊያ ኩለቶራቸውን በብቃት መርቶ ለድል አብቅቷል። በመጨረሻዎቹ የ1982 ዓመተ ምህረት ደርግ መካበት የነበረው ሶስተኛ ክፍለ ጦርን ለመደምሰስ ሰሜን ሻዋ መራኛ ላይ በተደረገው ውጊያ በከፍተኛ ብቃት መርቷል ለድልም አብቅቷል። በ1983 ዓመተ ምህረት አጋማሽ ዘመቻ ዋለልኝ ደሴና ክፍል ሰሜን ሻዋን ነፃ ለማውጣት በተደረገው ውጊያና ዘመቻ ወጋገን ተብሎ በተሰየመው የደርግን ስርዓት ጠቅልሎ ለመደምሰስ በተደረገው ተከታታይና አንጸባራቂ ድሎችን እየታጀቡ ክፍለ ጦራቸውን መርቶ እስከ ወጋገን የዘለቁ ጀግና የህዝብ ልጅ ነበሩ። ከደርግ ስርዓት ውድቀት በኋላ በሽግግር መንግስት ወቅት በኢህአዴግ ሀገራዊ የሰራዊት አደረጃጀት መሰረት የምስራቅ ዘመቻ ኃላፊ በመሆን እንዲሁም ከየካቲት 1987 ዓመተ ምህረት በፌደሪ የሀገር አቀፍ የሰራዊት መስራታ የምስራቅ ምክትል አዛዥ በመሆን ሀገራዊ ተልዕኳቸውን በብቃት ተወጥቷል። በግንቦት 1990 ዓመተ ምህረት የኤርትራ መንግስት ሀገራችን በወረረበት ወቅት የቡሬ ግንባር አዛዥ በመሆን የሀገራችንን ዳር ድንበር አስከብሯል። በየካቲት 1991 ዓመተ ምህረት የኤርትራ ሰራዊት ከባድመ ነፃ ባወጣ ዘመቻ ፀሐይ ግባት የባድመ ግንባር ግራ ክንፍ አዛዥ በመሆን ዘመቻው እስኪጠናቀቅ አኩሪ ድል ፈጽሟል። ከ1992 ዓመተ ምህረት እስከ 1994 ዓመተ ምህረት የ107ኛ ኮር ዋና አዛዥ በመሆን ከ1994 እስከ 1997 ዓመተ ምህረት የአርሚ 1 የሰሜን ግንባር ዋና አዛዥ በመሆን ከ1997 እስከ 2006 ዓመተ ምህረት የሰሜን እዝ ዋና አዛዥ በመሆን ሀገራቸውን በቅንነትና በታማኝነት አገልግሏል። ጀነራል ሳሬ ከትጥቅ ትግሉ እና በመደኛ ሰራዊት ግንባታ ያገኙትን ዕውቀትና ልምድ ተጠቅሞ በተለይም ሰራዊቱን በወታደራዊ ሳይንስና ጥበብ የተካነ እንዲሆን የትምህርትና ስልጠና ተቋማት ሚናቸውን በይበልጥ እንዲጫወቱ ለማድረግ ከ2006 ዓመተ ምህረት እስከ 2010 ዓ.ም ድረስ የመከላከያ ትምህርትና ስልጠና ዋና መምሪያ ኃላፊ ሆነው አገልግለዋል። በዚህም በትምህርትና ስልጠና ተቋማት በሰራዊት ግንባታችን ውስጥ ትልቅ ሚና እንዲጫወቱ በብቃት የመሩ ጀነራል መኮንን ነበሩ። ጀነራል ሳሬ ለረጅም ዓመታት የመከላከያ ካውንስል አባል በመሆን በመከላከያ ሰራዊታችን ህዝባዊ ወገንተኝነቱ ተጠብቆ ተልዕኮን በአስተማማኝ ሁኔታ መወጣት የሚችል ሰራዊት ግንባታ ላይ ጉልህ ሚና የተጫወቱ ከመሆኑም ባሻገር በአገር አቀፍ ደረጃ የሴኩሪቲ ካውንስል አባል በመሆን ከሌሎች የጸጥታ አካላት ጋር በመቀናጀት በአገራችን አስተማማኝ ሰላም ለመፍጠር የበኩላቸውን አስተዋጽኦ አበርክተዋል። ጀነራል ሳሬ በነበራቸው የአመራር ብቃት ከመጋቢት 2010 እስከ ግንቦት 2010 ዓመተ ምህረት የጦር ኃይሎች ጠቅላይ ምክትል ጠቅላይ ኤታማዦር ሹም በመሆን ከግንቦት 2010 ጀምሮ የጦር ኃይሎች ጠቅላይ ኤታማዦር ሹም ሆነው የተሾሙ ሲሆን በዚህ ወቅት በአገራችን አንዳንድ አካባቢዎች አለመረጋጋትና የህዝብ መፈናቀል የነበረበት በመሆኑ በአብዛኛው የሀገራችን አካባቢዎች ሰራዊታችን አሰራርን ተከትሎና ህዝባዊ ባህሪውን ተጠብቆ ግዳጁን እንዲወጣ በማድረግ ህዝባችን በሰላም ወጥቶን እንዲገባ በማድረግ ሂደት የመሪነት ሚናቸውን ተጫውተዋል። የሀገራችን የለውጥ ክስተት ተከትሎ በርካታ ውስብስብ ሁኔታዎች መከሰታቸው ይታወቃል። የሳቸው የመከላከያ ተቋም ጠቅላይ ኤታማዦር ሹምነት ከዚህ ጋር መያያዙ ደግሞ ኃላፊነታቸውን ድርብርብ አድርጎታል። በአንድ በኩል የውስጥ የጸጥታ ሁኔታን ማስተካከል፣ በሌላ በኩል ደግሞ ተቋሙን ሪፎርም ማድረግ ነበር። የፍሪ መከላከያ ኃይልም በሁሉም የጦርነት አውዶች ተልኮን ባስተማማኝ ሁኔታ መወጣት የሚችል ጠንካራ ዘመናዊ ሰራዊት አድርጎ ለመገንባት የሪፎርም ስራ መጀመሩም ይታወቃል። ይህ የሪፎርም ስራ ሲጀመርም ሀገራችን በበርካታ አካባቢዎች የጸጥታ መደፍረስ የሚታይበት ነበር። ይሁን እንጂ ጀነራል ሳሬ በአንድ በኩል በሀገራችን የተከሰተውን የጸጥታ ችግር ለመፍታትና ሰላምን ወደነበረበት ለመመለስ ከፍተኛ ጥረት ያደረጉ በዚሁ ባልተመቻቸው ሁኔታ ውስጥ ሆነው ደግሞ ተቋማዊ ሪፎርም በማቀድና በመምራት የመሪነት ሚናቸውን ተወጥተዋል። ጀነራል ሳሬ የመከላከያችን የሪፎርም ስራ በተፈለገው መንገድ እና በውጤታማነት እንዲቀጥል ከማድረግ አንፃር በብዙ ጫናና ተግዳሮት ውስጥ በማለፍ ከምንም በላይ ለውጡ ለኢትዮጵያ ሕዝብ ያለው ፋይዳን በማስቀደም የበኩላቸውን ድርሻ ያበረከቱ ጉልህ ሚና የተጫወቱ እንቁ ታማጆር ሹም ነበሩ። ጀነራል ሳሬ መኮንን በነበራቸው ከፍተኛ ተቋማዊ አስተዋጽኦ የፍትህ መደበኛ ሰራዊት ሲመሰረት በ1988 ዓመተ ምህረት የሙሉ ኮሎኔልነት ማዕረግ ጀምሮ በ2010 ዓ.ም የሙሉ ጀነራልነት ማዕረግ የደረሱ ሲሆን የትጥቅ ትግል ተሳትፎ አንደኛ ደረጃ የወርቅ ሜዳሊያ ጨምሮ በርካታ ሜዳይና ኒሻኖች ከፍድሪ መንግስት ተበርክቶላቸዋል። ጀነራል ሳሬ በነበራቸው ከፍተኛ የመማርና ራስን በትምህርት የማሳደግ ፍላጎት ትምህርታቸውን በመቀጠል በማኔጅመንት የመጀመሪያ ዲግሪያቸውን በለንደን ግሪንዊች ዩኒቨርሲቲ በኢንፎርሜሽናል ሊደርሺፕ የትምህርት ዘርፍ ሁለተኛ ዲግሪያቸውን ተቀብለዋል። ከዚህም በተጨማሪ ከፍተኛ የማንበብ ልምድ የነበራቸውና ሌሎች እንዲያነቡ የሚገፋፉ ምሳሌ የሆኑ መሪ ነበሩ። ታጋይ ጀነራል ሳሬ መኮንን በወጣትነት ጊዜያቸው ወደ ትግል ከወጡበት ጊዜ ጀምሮ ሙሉ ህይወታቸውን ለህዝብ የሰጡ ለህዝብ የታገሉ ስለግሉና ቤተሰቡ ሳይጨነቁ ስለግላቸውና ስለቤተሰባቸው ሳይጨነቁ ለህዝብ ሲጨነቁና ሲታገሉ ይኖሩ በህዝብ ለእልና ህይወታቸውን የሰጡ አኩሪ የህዝብ ልጅ ነበሩ። ታጋይ ጀነራል ሳሬ መኮንን በትግል ወቅትም ሆነ በገመንግስት ማስከበር የውትድርና ስራቸው በግላቸው ፍጹም ጀግና ከተራ ወታደር ጀምሮ አሁን እስከነበሩበት ኃላፊነት ደረጃ ድረስ በሁሉም አውደ ውጊያዎች በጀግንነታቸው የታወቁ በዋለባቸው አውደ ውጊያዎች ሁሉ በአኩሪ ጀግንነት የተወጡ በነበራቸው ፍጹም የጀግንነት ባህሪ አባሃዊ አባሳቱ የተባሉ የሚቆላመጡ ጀግና ታጋይ ሰው ነበሩ። ጀነራል ሳሬ አንድ ቀንም ራሳቸውን እንደመሪና አዛዥ አይቶ የማያውቁ ለሁሉም ህዝቦች በኩል አይን የሚያዩና የሚታገሉ ከተራ ወታደር ራሱን ተራ ወታደር አድርጎ የሚያዩ ከጓደኞቻቸውና ኩዮቻቸው ደግሞ ተግባቢ ሳቅታ አንድ ቀንም በጥቃቅን ስሜቶች ለማንም ሰው ፊታቸውን አጥፎ የማያውቁ አኩሪ የህዝብ ልጅ ነበሩ። ጀነራል ሳሬ ከውጊያ በፊት በውጊያ ውስጥና ከውጊያ በኋላም የተጋጣሚውን ኃይል ሁኔታ በጥልቀት የሚያውቁና የሚያነቡ በየደቂቃውና ሰከንዱ የሚኖሩ ለውጦች ከውቀታቸው ውጪ የማይወጡ በመሆኑ ሁሉ ጊዜ ፍጹም የቀደምትነትና የድል አድራጊነት ብቃትና ውጤት እንዲኖራቸው ያስደረገው ባካሄዳቸው በሺ የሚቆጠሩ ውጊያዎች ሁሉ ውጤታማ ታጋይ እንዲሆኑ ያስቻላቸው ጀግና ታጋይና መሪ ነበሩ። ጀነራል ሳሬ ራሳቸው ጀግና መሆን ብቻ ሳይሆን በስራቸው የሚመደቡ ታጋዮችና ወታደሮችን በአምሳያቸው የመቅረጽ ባህሪ የነበራቸው በትግል ወቅትና ከትግል ወቅት በኋላም የመራቸውን የሰራዊት ክፍሎች በጀግንነታቸው የታወቁና በድል አድራጊነታቸው ቅድሚያ የሚመደቡ አህዶች ዩኒቶች እንደነበሩ ሁሉም የሚመሰክርላቸው ሀቅ ነው። ጀነራል ሳሬ በጥቃቅን ችግሮች ፍጹም የማይንበረከኩ በአስቸጋሪ ወቅት ራሳቸውን እንደብረት ጠርቶ በድል አድራጊነት የተወጡ ሰዶ በነበረው እጅግ አስቸጋሪ ሁኔታም በተፈጥሮ ይሁን በሰው ሰራሽ አስቸጋሪ ሁኔታ ሳይሸነፉ በድል አድራጊነት የተወጡ የሚፈጠሩ እጅግ አስቸጋሪ የሚባሉ ሁኔታዎች وددل يمكأير لمدنا بحر يكابتو فسوم يتوطع اللاتشو جغنا تمريدنا مري يهزب لج نبرو جناب ساري بفسوم سنمقوار يتانسو لهزب علاما لمنور كمموت وچ سلق اللاتشو فسوم يما يتشنقو راساتشون هزبننا هزبون آكورو لهزبوش لألنا سيلو هيوتاتشن ستو فسوم يتوطع اللاتشو جغنا يهزب لج نبرو جناب ساري مكونن لهزبنا لمنقص السراروج بهون يهون جزي راساتشون تقجي بمادرق كهزبنا منقص يتسطو تلقون نهلات النتوچن لمووطات لتكن سيلفو ينورو لقل رفتنا چواتان جزي ستو يماقو በሁኔታ ውስጥ የተፈጠሩ በሁኔታ ውስጥ ያደጉ ሁኔታዎችን ለህዝብ ጥቅምና ለልና ሊቀይሩና ሲቀይሩ የኖሩ የሁኔታ ሰው ተብሎ Zendro official Zendro official YouTube